Karavat. Karavat. Karavat Multimedia. ሰላም እንደናችሁ በከረባት ማልቲሚዲያ የተዘጋጀ የሚቀርብላችሁ እውቀት ለእናንተ እናካፍልበት እንዲሁም አዳዲስ ኢንፎርሜሽኖችን እንሰጥበት ፕሮግራማችን ነው። ዛሬ ዘነላችሁ የመጣ ነው አለማችን ላይ ከመከናወኑ ከነገሮች ማከል አስገራሚውን አንዱ ለእናንተ ለማካፈል ይመጣናል። በከረባት ማልቲሚዲያ ታገኙናላችሁ። ከረባት ማልቲሚዲያን ሰብስክራይብ ማድረጋችሁን አትርሱ። የደወሉን ምልክት ታጫኑልን አብራችሁን ቆዩ። አለማችን ከመታስተናግዳቸው አስገራሚ ከነወኖች መካከል ቡልጋሪያ ስር የሚካሄደው የሴቶች ገበያ አንዱ ነው። ይህም አስገራሚ ከነወን የሚፈጽሙት ማህበረሰቦች ካላይድስ በመባል ይጠራሉ። ካላይድሶች ቡልጋሪያ ስር ከመገኙ ማህበረሰቦች አንደኞቹ ማህበረሰቦች ናቸው። እነዚህ ማህበረሰቦች ሮማውያን ተደርገው ይወሰዳሉ። በ12ኛው እና በ14ኛው ክፍለ ዘመን ወደ ምስራቃዊ አውሮፓና ወደ ቡልጋሪያ ተሰደዋል። ከዛን ጊዜ ጀምሮ ራሳቸውን ከሌላው የአውሮፓ ሀገራት ወይም ከአውሮፓ ህዝቦች አግለለው ኖረዋል። እነዚህ አስገራሚ ማህበረሰቦች ስታራ ዛጎራ የተባለች የቡልጋሪያ ከተማ ስር ይኖራሉ። የሴቶችን ገበያ የሚያከናውኑበት ስፍራ ከከተማው ራቅ ያለ ቦታ ላይ ነው። እዚህም ስፍራ መጠራ ጂፕሲ በሪ ማርኬት በመባል ይጠራል። እነዚህ የካላይድስ አስገራሚ ማህበረሰቦች ሴት ልጆቻቸው ከ16 አመት እስከ 20 አመት ባለው የእድሜ ጣሪያቸው ማግባት እንዲችሉ ይፈቅዱላቸዋል ወይንም እንዲያገቡ ይወተጉታቸዋል። ይህም አስገራሚ ባህል ወይም ክንውን በአመት አንዴ የሚከናወን ሲሆን ይህ ክንውን እስከደርስ ድረስ እናቶች ልጆቻቸውን ከሌላ ቦታም ቢሆን የወርቅ ጌጣጌጦችን አንዳንድ አልባሳቶችን በመገዛት ልጆቻቸውን ያስዋሉ። ይህም ቀን ስደርስ በልጆቻቸው የመኩራት ስሜት ይሰማቸዋል። ባህል ወጓን ጠብቃ ለዚህ ቀን የቀረበች ልጅ አለችን ብለውም ይኮራሉ። ይህ አስገራሚ ክንውን በሚከናወንበት ቀን የከተማው ጎዳናዎች በሰው ይጨናነቃሉ። እንዲሁም ጨዋታዎች፣ ምግቦች፣ መጠጦች በየቦታው ይገኛሉ። ጂፕሲ በርዲ ማርኬት ብለው በሚጠሩት የሴቶች ገበያ ወጣት ሴት ልጅ ከ$7,500 እስከ $11,300 ድረስ ትሸጣለች። በዚህ ባስገራሚው የሴቶች ገበያ ቀን ሴት ልጅ ቆንጆና ድንግል ከሆነች ሂሳቧ ይጨምራል። በቡልጋሪያ አካዳሚክ ሳይንስ ውስጥ የሚሰራ ቬሊቼ ክሩስቶቭ የተባለ ኢንቶኖግራፈር ወንዶቹ የሚገዙት ድንግልናቸውን እንጂ ሚስቶቻቸውን አይደለም በማለት ገልጿል። የካላይድስ ማህበረሰብ ሴቶች ብዙዎቹ ከ8ኛ ክፍል የዘለለ የትምህርት ደረጃ የላቸውም። ለዚህም እንደ ምክንያት ተደርጎ የሚወሰደው ሴት ልጆቻቸው ከ8ኛ ክፍል በኋላ የመሰረቅ እድል አላቸው ብለው ያምናሉ። ከዚህም ጊዜ ጀምሮ ሴት ልጆቻቸውን ቤት ውስጥ በመቆለፍ ቤት ውስጥ ብቻ እንዲያድጉ ያደርጋሉ። በዚህ ምክንያት በካላይድስ ማህበረሰብ የሚኖሩ ሴቶች ያልተማሩ እንዲሆኑ አድርጓል። በካላይድስ ማህበረሰብ ከሚኖሩ 5 ሴቶች አንዷ ያልተማረች ናት። በዚህ ማህበረሰብ ትምህርት ለሴት ልጅ ቅድሚያ የሚሰጠው ነገር አይደለም። ወርልድ ባንክ ይዞ በወጣው መረጃ መሰረት ቡልጋሪያ ስር ከሚገኙ ዜጎች መካከል 10% የቡልጋሪያ ሴቶች እንዲሁም 16% የቡልጋሪያ ወንዶች ብቻ ሰከንደሪ ኤዱኬሽን ወይም የሁለተኛ ደረጃ ትምህርት ተምረዋል። የካላይድስ ማህበረሰብ ሴቶች ብዙዎቹ የቤት እመቤት ናቸው። በዚህ ምክንያት ምግብ ማብሰል፣ ማጽዳት የዕለት ተዕለት ስራቸው ነው። በተጨማሪም ባሎቻቸው በባህላዊ መንገድ የሚያመርቱትን ድስቶችን፣ መጥበሻዎችን በሚሰሩበት ወቅት ማገዝ የዕለት ተዕለት ምግባራቸው ነው። አሁን በካላይድስ ማህበረሰብ የሚገኙ ሴቶች አዳዲስ ሐሳብ ማመንጨት ጀምረዋል። ለዚህም እንደ ምክንያት ተደርጎ የሚወሰደው በካላይድስ ማህበረሰብ በባህላዊ መንገድ የሚመረተው የድስት፣ የመጥበሻ እንዲሁም ሌላ ቁሳቁሶችን የሚረከቧቸው አካላቶች ፍላጎት ማነስ ነው። ለዚህም እንደ ምክንያት ተደርጎ የሚወሰደው ከቻይና የድስትና የመጥበሻ ቁሳቁሶችን በርካሽ ማግኘታቸው ነው።
በዚህ ምክንያት የካላይድስ ማበረሰብ ሴቶች ወደ ሌላ የቡልጋሪያ ከተማ በማቅናት የቀን ስራ እንዲሁም የኮንስትራክሽን ስራዎች ላይ በመሳተፍ በቆይታቸው ወቅት ያዩትን ወደ ካላይድስ ማበረሰብ ሲመለሱ በማስረዳት አዳዲስ ሐሳቦችን ወደ ካላይድስ ማበረሰብ ማስረጽ መጀመራቸው ነው። በቅርብ ጊዜ አምላፔ የተባለ መንግስታዊ ያልሆነ የቡልጋሪያ ድርጅት ባወጣው መረጃ መሰረት 52% የማህበረሰቡ ተወላጆች ወይም በማህበረሰቡ ስር የሚኖሩ ህዝቦች ይህንን ባህል እንደማይቀበሉት ገልጿል። እንዲሁም በዚሁ ማህበረሰብ የሚኖሩ በእድሜ ገፋ ያሉ ሴቶች እውነቱን ወደ መረዳት ሄደዋል። እንዲሁም በቡልጋሪያ ሙሉ ለሙሉ የሚከናወን ባህል እንዳልሆነ ገብቷቸዋል። ነገር ግን ከአንደኛው ክፍለ ዘመን ጀምሮ የተከናወነ የነበረ ባህል ስለሆነ ለማስቀረት እንዲሁም ማህበረሰቡን ለማንቃት ጊዜ ይፈልጋል። ነገር ግን ሴቶቻችንና ልጆቻችን ራሳቸውን የሚያሳዩበት እንዲሁም በራስ መተማመናቸውን ለማሳደግ ራሳቸውን የሚያሳዩበት ፌስቲቫል ተደርጎ ቢወሰድ እንዲሁም ቢዘጋጅ አሪፍ ነው ወደ ማለት ገብቷል። እንደወደዳችሁት እንደተገረማችሁበት ተስፋ እናደርጋለን። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልን። ከርባት ባልቲ ሚዲያ ሰብስክራይብ ማድረጋችሁን አትርሱ። የደወሉን ምልክት ተጫኑልን። እኛ ከሆዲው ተሰናበትን። በሌላ ፕሮግራም እስክንገናኝ ሰላም ቆዩልን።